ነገሮች በጣም ውድ በሆኑበት ዋጋቸው በጣም በተሰቀለበት ሰዓት ነገሮችን በራስ መሞከር ቀስ ይያሉ አንዳንድ ነገሮችን መማርና የዛ ስኪል ወይንም የዛ ነገር ባለሙያ መሆን በጣም ትልቅ ነገር ነው። ከገንዘብም በላይ ነው። ምናልባትም ከሆነ ጊዜ በኋላ የዛ ነገር ባለሙያ ትሆኑና ሜቢ ስራችሁም ወይንም ደግሞ የገቢ ምንጫችሁ ሊሆን ይችላል። DIY ወይንም ደግሞ do it yourself እንዲህ አይነት ታምኔል ያላችሁ ብዙ ቪዲዮዎችን ዩቲዩብ ላይ ታያችኋል። ሐሳቡ ምንድነው? አንድን ስራ በራስ መስራት ነው። ይሄ ማለት የሆነ ፕሮፌሽናል የሆነ ባለሙያን ቀጥራችሁ በዛ ባለሙያ ሊሰሩ የሚችሉ ስራዎችን ራሳችሁ መስራት። ለምሳሌ መጠገል ሊሆን ይችላል፣ ማስጌጥ ወይንም ደግሞ መገንባት። እንደዚህ አይነት ስራዎችን በራሳችሁ መስራት ሂደት ነው። ይሄ ለምን ያስፈልጋል ካላችሁ ከባለሙያ ጋር የሚፈጠሩን አለመግባባት ለመፍታትና ራሳችሁ በመትፈልጉበት መንገድ ለመስራት ነው። ሰላም አለይኩም። ሰላም ለእናንተ ይሁን ውድ አማንቲክ ቤተሰቦች፣ እንዴት ናችሁ? አዮብ ነኝ ከአማንቲክ ተመልሼ መጥቻለሁ። በዛሬው ቪዲዮ ላሳያችሁ የፈለኩት አንድ ሐሳብ አለ። ይሄን መግቢያው ላይ እንደነገርኳችሁ በራስ የሆነን ስራ መስራት ወይንም ደግሞ በራሳችን የምንፈልገውን ነገር የማድረግ ሂደት DIY ነገሮችን ወይንም ደግሞ ስራዎችን በራስ የመስራት ሲስተም ስንል ታዲያ ምን ማለታችን ነው? የሆነ ፕሮፌሽናል የሆነን ሰው ወይንም ደግሞ በዛ ነገር ላይ ክህሎት ያለውን ሰው ቀጥረን ማሰራት የምንችለውን ማስጌጥ ሊሆን ይችላል፣ መገንባት ወይንም ደግሞ መጠገን የመሳሰለን ስራ በራሳችን የማድረግ ሲስተም ነው። ታዲያ ይሄ አንደኛ ጥቅሙ ምንድነው ከተባለ ከባለሙያ ጋር የሚፈጠርን አለመግባባት ለመፍታት ነው። ብዙ ጊዜ እናንተ በሆነ መንገድ ያሰባችሁትን ሐሳብ ለባለሙያ ስታስረዱ እሱ ደግሞ መሆን አለበት የሚለው የራሱ የሆነ መንገድ አለ። ያ መንገድ ስህተት ሆኖ አይደለም፣ ነገር ግን እንደ ባለሙያ ስለሚያየው እናንተ ደግሞ እንደ ራሳችሁ የምትመለከቱበት መንገድ ይኖራችኋል። ያ መንገድ ደግሞ ለሱ ለባለሙያው ስህተት ነው። ስለዚህ በመሃላችሁ የሚፈጠር አለመግባባት ይኖራል ማለት ነው። አዎ ስራውን ከዚህ በፊት እኛ ሰርተነው ላናቅ እንችላለን፣ ወይንም ደግሞ ስለዛ ሙያ ምንም አይነት እውቀት ላይኖረን ይችላል። ነገር ግን ደግሞ እኛ በምንፈልገው መልኩ ያንን ስራ ሊሰራልን የሚችል ሰው በቀላሉ ላናገኝም እንችላለን። ብናገኝም ደግሞ ከነሱ ጋር የመግባባት ወይንም ደግሞ ለነሱ የኛን ውስጥ ያለውን ሐሳብ ሙሉ ለሙሉ የማስረዳቱ ነገር ብዙ ጊዜ አይገናኝም። እኔም በራሴ ስላየሁት ማለት እናንተ በራሳችሁ አይምሯችሁ ላይ ያሰባችሁት የሳላችሁት ወይንም ደግሞ በዚህ መልክ ሊሆን ይችላል ብላችሁ ያመናችሁበት ሲስተም ሊኖር ይችላል። ያንን ለባለሙያው ስታቀርቡ ባለሙያው ደግሞ የሚያይበት የራሱ ሆነ መንገድ አለ። እናንተ ደግሞ ስለዛ ብዙ እውቀት ባይኖራችሁ ግን በዛ ዘርፍ ላይ ልትሰሩት ወይንም ደግሞ እናንተ የሚያስፈልጋችሁ ነገር ሊሆን ይችላል። ቅድም እንዳልኳችሁ የማስጌጥ ስራ ሊሆን ይችላል፣ የመገንባት ስራ ሊሆን ይችላል፣ ወይንም ደግሞ የመጠገን ስራ ሊሆን ይችላል። ታዲያ ከዚህ በፊት ሰርተን የማናውቃቸውን ወይንም ደግሞ ሞክረን የማናውቀውን ነገር ከመሬት ተነስቶ መስራት ይቻላል? አይቻልም፣ ከባድ ነው። ቢሆንም ግን ደግሞ እንደዚህ አይነት ነገሮችን ከማድረጋችን በፊት መከተል ያለብን ሲስተም ይኖራል። ይህም ማለት ማወቅ፣ መጠየቅ፣ ስለነዛ አይነት ነገሮች በደንብ እውቀታችንን ማስፋት። ስለዚህ ይህንን ነገር ለማድረግ ወይንም ደግሞ በራስ የሆነ ነገር ለማድረግ የመጀመሪያው እንቅስቃሴ መሆን ያለበት መጠየቅ ነው። አዎ ብዙ ሰዎች መጠየቅ ላይወዱ ይችላሉ፣ ነገር ግን ደግሞ መጠየቅ ግድ ነው። ምክንያቱም የማታውቁትን ነገር ልትሰሩ አትችሉ። ስለዚህ በዛ ነገር ላይ ትንሽ የሆነ እውቀት እንዲኖራችሁ፣ በተለይ ደግሞ በዚህ ሰዓት ነገሮችን መጠየቅ ብዙም ከባድ አይደለም። ምክንያቱም ኢንተርኔት የሚባል ነገር አለ። ማለትም ዩቲዩብ ላይ ሊሆን ይችላል፣ ጉግል በማድረግ በተለያዩ ሁኔታዎች ስለ አንድ ነገር አሰራር በሰፊው ከተለያዩ ሰዎች የተለያየ እውቀት ማግኘት ይችላል። ታዲያ ይህንን እውቀታችሁን በመጠቀም እናንተ የራሳችሁን ነገር ደግሞ ጨምራችሁበት፣ ማለትም የራሳችሁ ሀሳብ እንዲሳካላችሁ ያሰባችሁት የነበረውን ሀሳብ በላዩ ላይ በመጨመር የምትፈልጉትን ነገር የመስራት ሲስተም ነው። ይሄ ሲስተም ታዲያ በብዙ መንገድ ይጠቅመናል። እኔም በራሴ ብዙ ነገሮችን ስላየሁ ነው። ለምሳሌ አንዳንድ ጊዜ ውጪ ላይ የምንጠይቃቸው እቃዎች ውድ ይሆኑብንና እነዛን እቃዎች ሳናገኛቸው እንቀራለን። ወይንም ደግሞ የሆነ ነገር ቤታችን ውስጥ ማድረግ ፈልገን ይሄ ነገር እኮ ቢኖረኝ ምናምን ብለን የምንመኛቸው ነገር ግን ደግሞ በቀላሉ ልናገኛቸው የማንችላቸው ይሆናል። ታዲያ ይሄንን እራሱን እንኳን ባናገኘው የእሱን ተመሳሳይ አሊያም ደግሞ የእሱን ቦታ ሊሸፍን የሚችልንን ነገር እኛ ማዘጋጀት የምንችልበትን መንገድ መፍጠር ማለት ነው። ታዲያ ይህንን ሀሳባችሁ ለማሳካት ቅድም እንዳልኳችሁ ጉግል ማድረግ፣ ነገሮችን መመልከት፣ ስለነዛ ነገሮች ያላችሁን ኢንፎርሜሽን እና መረጃ ማጠናከርና መያዝ ነው። በነዛ ነገሮች ወይንም ደግሞ በምትሰሩት ቦታ ላይ ያላችሁን እውቀት ካዳበራችሁ በኋላ
ሁኔታው ላይ ገብታችሁ በትንሹ መሞከር ትችላላችሁ። በትንሹ መሞከር ማለት ለተሰሩ ያሰባችሁትን ነገር በቀላል ነገሮች ላይ ማየት፣ ብዙ ዋጋ ሳትከፍሉበትና ብዙ ነገር ሳታባክኑ በትንሹ ያን ነገር ገብታችሁ አይታችሁት ከዛ በኋላ ያሻሻላችሁ የምትሄዱበት ሲስተም ነው። አሬ በራሴ ብዙ ጊዜ እንደነ ነገሮችን ሞክሬ አቃለሁ። እንደምታውቁትም የተለያዩ ቪዲዮዎች ላይ ብዙ ነገሮችን ስሰራ አብረን አይተናል። ይሄ ማለት በነዛ ሙያዎች ላይ ወይንም ደግሞ ስሰራ በነበረው ነገር ላይ ፕሮፌሽናል የሆነ ዕውቀት ኖሮኝ ወይንም ደግሞ የዛ ስራ ባለሙያ ሆኜ አይደለም። ስለዚህ ለኛ ለመጀመሪያው ስሰራ ወይንም ደግሞ የመጀመሪያ ስራዬን ስሰራ ቀላል ሆኖልኝ አልሰራሁም። ብዙ ነገሮችን ማወቅና መጠየቅ ስለነበረብኝ ብዙ ቦታዎች ላይ ዞሬያለሁ። የእንጨት ባለሙያዎች ጋር፣ እንጨት ነጋዴዎች ጋር፣ የተለያዩ ዕቃዎችን የሚሸጡ ሰዎች ጋር ምናምን የሚያስፈልጉኝን ነገሮች ወይንም ደግሞ የሆነ ስራ ለመስራት የሚያስፈልገኝን ነገር በሙሉ ጠይቄያቸዋለሁ። ዩቲዩብ ላይ የተለያዩ ቪዲዮዎችን አይ ነበር። እንዴት አድርጌ የሆኑ ነገሮችን መስራት እንደምችል፣ እነዛ ነገሮች ከየት ላገኝ እንደምችል ወይንም ደግሞ በእነዛ ነገሮች ፋንታ ምን ነገር መጠቀም እንዳለብኝ ማለት ነው። ታዲያ እንደዚህ አይነት ሁኔታዎችን ካየኋቸው በኋላ በራሴ የመስራት ነገሩን ጀምሬያለሁ። እውነቴን ነው የምላችሁ፣ የመጀመሪያው ስራ ቀላል አልነበረም፣ ግን ደግሞ ደስ ይላል። በተለይ ደግሞ ስራውን ሰርታችሁ ከጨረሳችሁ በኋላ የምታገኙት የአይምሮ ደስታ ኮንፊደንስ በጣም ደስ የሚላችሁ ይህን ነገር እኔ ያደረኩት የሚለው ነገር ማለት ነው። እና በተለይ ደግሞ በአሁኑ ሰዓት ነገሮች በጣም በተወደዱበትና ዋጋቸው በናረበት ሰዓት ላይ ነገሮችን እንዴትም ብሎ በራስ የመስራት ነገር ወይንም ደግሞ በራስ የማሳመር የማስጌጥና የመገንባት ነገር በዚህ ሰዓት በጣም አስፈላጊ ነው። ታዲያ ይሄ የሚመጣው ከጊዜ ልምምድ ውስጥ ነው። ማለትም የሆነ ነገር እጃችሁ እየለመደ ሲሄድ በሆነ ጊዜ ውስጥ እናንተ የዛን ስራ እውቀቱን በደንብ ትይዛላችሁ ማለት ነው። በዚህ ሁኔታ ውስጥ ከምታገኙት የመጀመሪያው ጥቅም ምንድን ነው? የፈጠራ ሰው መሆናችሁ ነው። ይህም ማለት ባለሙያዎች ካስቀመጡትና ባለሙያዎች ሁል ጊዜ ከሚሄዱበት መንገድ ወጣ ባለመልኩ ራሳችሁ ልትሄዱ ትችላላችሁ። ስለዚህ እናንተ የፈጠራው ሲስተም ወይንም ደግሞ የፈጠራ ባለሙያ የመሆናችሁ እድል እየሰፋ ይሄዳል ማለት ነው። በዚህም ደግሞ እናንተ መጀመሪያው ካሰባችሁት በላይ የተለያዩ ነገሮችን የመስራት አቅም እየገነባችሁ ትሄዳላችሁ። ከመጀመሪያው ስራችሁ ይልቅ በሁለተኛ በሶስተኛው የምትሰሩት ስራ የተሻለ ይሆናል። ባለሙያዎችም ያላዩትም ወይንም ደግሞ ያልደረሱበትንም ነገር ልታመጡ ትችላላችሁ። እና ነገሮችን በራሳችሁ በምትፈልጉት መንገድ ስለምታጥፏቸው እነዛ ነገሮች የእናንተን የፈጠራ ሀሳብ ይዘው ይመጣሉ። ሌላኛው ደግሞ አመለካከታችሁ ነው የሚቀየረው። ይህም ማለት መጀመሪያ ከነበራችሁ አመለካከት ወይንም ደግሞ ለራሳችሁ ከምትሰጡትም ግምት ጀምሮ ያለው ነገር እየተቀየረ ይሄዳል። ይህን ነገር እኔ ማድረግ እችላለሁ ማለት ነው የሚለው ነገር አንደኛ ነው። ሁለተኛ ደግሞ በነገሮች ላይ ወይንም ደግሞ ከባድ ናቸው አይቻሉም ምናምን የምትሏቸውን ስራዎች እንድትደፍሩና እነዛንም ነገሮች እንድትሰሩ ያግዛችኋል። ሌላኛው ምንድነው? የአይምሮ ጥንካሬ መጨመርና ኮንፊደንስ ነው። ይህም ማለት ለነገሮች አዲስ እየሆናችሁ እነዛን አዲስ ነገሮች ለውስጣችሁ እያስተማራችሁ እንደዚህ አይነት ነገሮችን እያዳበራችሁ በሄዳችሁ ቁጥር የአይምሯችሁ ጥንካሬ እንደዛው እየጨመረ ይሄዳል። የራስ መተማመናችሁም እንደዛው ይጨምራል። ነገሮችን ማድረግ እንደምትችሉ እንዲሁም ደግሞ የትኛውም ከባድ የሚባል ነገር ከስክራች እንደሚጀምር ወይንም ደግሞ ከትንሽ ነገር ተጀምሮ መስራት እንደሚቻል ታምኑበታላችሁ። በዚህ መልክ ቀጣይ ስራዎችን ኢቨን ተቀጥራችሁ መስራት ወይንም ደግሞ ለራሳችሁ መስራትን ቻንስ ይኖራችኋል። ቀደም ብያችኋለሁ፣ በዚህ ሙያ ላይ ባለሙያ ሆኜ አልነበረ የሚጀምርኩት። ነገር ግን ባለሙያ ሆኜ ተቀጥሬ የሰራሁባቸው ቦታዎች ነበሩ። አሁንም አንዳንድ ቦታዎች ላይ እየሰራሁ ነው ያለሁት እና ምን ይታወቃል፣ ምናልባትም ከሆነ ጊዜ በኋላ የዛ ነገር ባለሙያ ትሆኑና ሜቢ ስራችሁም ወይንም ደግሞ የገቢ ምንጫችሁ ሊሆን ይችላል። ታዲያ በዚህ ውስጥ ምን ይፈጠራል? ራሳችሁን እያወቃችሁ ትሄዳላችሁ ማለት ነው። ራስን ማወቅ ወይንም ደግሞ ስለ ራሳችሁ ያላችሁ ነገር እየጨመረ እንዲመጣ ያደርጋል። መጀመሪያ አትችሉም ነበር፣ ከዛ ሞከራችሁት፣ መጨረሻ ላይ ደግሞ አረጋጋችሁት። የትኛውም ሰዓት ምንም አይነት ነገር ቢያስፈልጋችሁ ቢያንስ ያንን እራሱን እንኳን ባትሰሩት ተመሳሳይና ተቀራራቢ የሆነ ነገር ሰርታችሁ ለራሳችሁ የሚያስፈልጋችሁን ነገር ታገኛላችሁ። እናም እያልኳችሁ ያለሁት ነገሮችን በራሳችሁ የማድረግ ነገርን ሞክሩት። ቤት ውስጥ የሚደረጉ ትናንሽ ነገሮችን ወይንም ደግሞ መፈጸም የሚችሉ ነገሮችን ሁልጊዜ ባለሙያ እየጠራችሁ ለባለሙያም አሳልፋችሁን ትናትበሉ። ቅድም እንዳልኳችሁ ሪስክ የሌላችሁ ወይንም ደግሞ አደጋ ሊያመጡ በማይችሉ ነገሮች ላይ ሞክሩ። ከዛ በኋላ የዛ ነገር እውቀቱ እየኖራችሁ ግንዛቤው እየሰፋና በዛ ነገር ላይ ያላችሁን እውቀት ስታዳብሩ ከባባድ የሚባሉ ስራዎችንም መጀመር ትችላላችሁ። እስከዛው ግን መጀመሪያ ላይ ማድረግ ያለባችሁ በቀላል ስራዎች በቀላል ሁኔታዎች መጀመር ነው።
እርግጠኛ ነኝ በዚህ ሐሳብ እንደምትስማሙ። ለማንኛውም ኮሜንት ላይ ያላችሁን ሐሳብ አስተያየት ጻፉልኝ። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮአችን ይሄን ይመስላል። ቪዲዮውን ከወደዳችሁትና ከተመቻችሁ ላይክ ማድረጉን አትርሱ። ለዚህ ዩቲዩብ ቻናል ደግሞ አዲስ ሆናችሁ ቤተሰቦች ካላችሁ ሰብስክራይብ ማድረጉን እንዲሁም ደግሞ የደውል ምልክቱን መጫን አትርሱ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ሰላማችሁ ይብዛ። ሰላም አለይኩም።